የተወደዳችሁ የእግዚአብሔር ልጆች እንደምን አላችሁ? እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። ወንድማችሁ አትክልት ነኝ ከኢትዮ አጋፔ የመጽሐፍ ቅዱስ ጥናት። ዛሬ ደግሞ በእግዚአብሔር ጸጋ አንድ ሐሳብ ይዘን ከእግዚአብሔር ቃል ጊዜ የምንወስድ ይሆናል። እንግዲህ ርዕሱን አይታችሁታል፣ ዘመኑን ዋጁ የሚል ሐሳብ ነው። እግዚአብሔር ደግሞ በዚህ ጥናት እንዲባርከን፣ እሱ እንድናከብር፣ ከእሱ እንድንማር፣ ለወንድሞች ለእህቶችም ደግሞ ከእግዚአብሔር ቃል ያለንን ሐሳብና ሸክም በፍቅር ማጋራት እንድንችል በጸሎት በእግዚአብሔር ፊት እንቀርባለን። እንጸልይ። ቸር አባት እግዚአብሔር ሆይ ክብር ሁሉ ለዘላለም ለአንተ ይሁን። አቤቱ በጥናታችን እንድትቀድምልን፣ በውይይታችን ሁሉ ከኛ ጋር እንድትሆን እንለምንሃለን። የዘላለም አባት ወደ እውነት ሁሉ የሚመራ መንፈስ ቅዱስ እንደምትሰጠን ቃል ገብተሃል። ዛሬ በዚህ ጥናታችን ያ የተስፋ ቃል በሙላት እንዲፈጸም ጌታ ሆይ አንተ ከብረህ እኛም ተባርከን ያንተ መንግስት ሐሳብ ከፍ ይል ዘንድ እንለምንሃለን። በተለየ መልኩ አገራችንን በፊት እናቀርባለን። አሁን ያለንበትን ሁኔታ ታውቃለህ። ጌታ ሆይ አንተ ሰላምን ልታወርድልን፣ አንተ በረከትን እንድትሰጠን በኢየሱስ ስም ባለው ነገር ሁሉ የአንተ ጣልቃ መግባት ይሆን ዘንድ እንለምንሃለን። በተለያየ ቦታ በተለያየ ሁኔታ ሆነው አይኖቻቸውን ወደ አንተ የሚያቀኑ ሁሉ በኢየሱስ ስም በምህረትህ እንዲጎበኙ እንለምንሃለን። ክብር ሁሉ ለዘላለም ለአንተ ይሁን፣ በመድኃኒታችን በጌታ በኢየሱስ ስም አሜን። እንግዲህ ከኢትዮ አጋፔ ከምናደርጋቸው መደበኛ የመጽሐፍ ቅዱስ ጥናቶች በተጨማሪ አልፎ አልፎ እንደዚሁ በአገር አቀፍ ደረጃ በኢትዮጵያ ውስጥ በቤተክርስቲያን አካባቢ በተለይም በፕሮቴስታንት ወይም በወንጌል አማኞች አካባቢ ያለውን እንቅስቃሴም በመልካምም አንዳንዴ ደግሞ ባሉ ተግዳሮቶች ዙሪያም እንደምናነሳ ይታወቃል። እስካሁን 2-3 ቪዲዮዎች የሰራናቸው አሉ። ኢትዮ አጋፔ የዩቲዩብ ወይም ፌስቡክ አድራሻዎች ላይ ታገኛላችሁ። አንዱ ከነዚያ ውስጥ ንቁ የሚል ሐሳብ ያለበት ነበር። አሁን እንድናይ በተለየ መልኩ የምንፈልገው የተወደዳችሁ ወገኖች በኢትዮጵያ ውስጥ በተለይም በቅርብ ከተቋቋመው የኢትዮጵያ ወንጌል አማኞች ካውንስል ጋር በተያያዘ አንዳንድ ሐሳቦችን የምናነሳ ይሆናል። እንደዚሁም ደግሞ አሜዚንግ ፋክትስ በሚል በዓለም አቀፍ ደረጃ ከሚንቀሳቀስ እንደዚሁ የመጽሐፍ ቅዱስ ጥናት ወይም አሜዚንግ ፋክትስ ሚኒስትሪ ያገኘነውን አንድ ቪዲዮም ከዚህ ጋር የሚያያዝ መልእክት ስላለው ልናነሳላችሁ ወደድን። ከዚያ በፊት ግን የእግዚአብሔርን ቃል እስኪ ሁለት ጥቅሶችን በተለየ መልኩ እኔ ኤፌሶን 5:16 እና እንደዚሁም ደግሞ ከብሉይ ኪዳን አንድ ሐሳብ እናያለን። ኤፌሶን 5:16 ላይ ኖቹ ክፎች ናቸውና ዘመኑን ዋጁ ይላል። ምን ማለት ነው? መዋጀት ማለት መግዛት ማለት እንግዲህ እኛ የምናውቀው ዕቃ ሲገዛ ወይም የሆነ ነገር ሌላ የሚጨበጥ ነገር ሲገዛ ነውና መጽሐፍ ቅዱስ ግን ዘመኑን ዋጁ፣ ዘመኑ የእናንተ ነበር፣ ተወስዶባችኋል፣ መዋጀት ግን እንደገና ተመልሶ የእናንተ ሊሆን ይገባል የሚል ሐሳብ አለው። አንደኛ ዜና 12:32 ላይ ከዚሁ ጋር የሚያያዝ ሐሳብ እናገኛለን። እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ፣ ወንድሞቻቸውም ይታዘዟቸው ነበር እያለ ይቀጥላልና እንግዲህ በአንድ ህብረተሰብ መካከል፣ በአንድ ህዝብ መካከል፣ በአንድ ቤተክርስቲያን ውስጥ ዘመኑን ማወቅ፣ ወቅቱ አሁን ምን ላይ ነው ያለው፣ ይህ የምን ወቅት ነው፣ ወቅቱ ላይ ምን እየተከናወነ ነው ያለው፣ ይህስ ምንን ያሳያል ከእግዚአብሔር ቃል አንፃር ከትንቢት አንፃር የሚለውን ማየቱ በጣም አስፈላጊ ነው የሚሆነው።
እንደው ጥቂት ምሳሌ ለማንሳት ያህል በግብርና ሙያ የሚሰማሩ የሚተዳደሩ በጣም ብዙ ህዝቦች አሉን በአገራችን። በዓለም ደረጃም ግብርና በጣም ትልቅ ኢንዱስትሪ ትልቅ ዘርፍ ነውና እንግዲህ በዘር ወቅት ሊደረግ የሚገባው ትክክለኛ ነገር ቢኖር እህል መዝራት ነው። በአጨዳ ወቅት ሊደረግ የሚገባው ነገር ቢኖር እህል ማጨድ ነው። አንድ ሰው አይ እኔ በአጨዳ ወቅት መዝራት ነው የሚመቸኝ በዘር ወቅት ደግሞ ማጨድ ነው የምፈልገው ቢል እንግዲህ ዘመኑን አለማወቅ እንደሆነ ልናስተውል እንችላለን። የዝናብ ጉዳይ አለ፣ የፀሐይ ጉዳይ አለ፣ የተለያዩ ነገሮች ጉዳይ አሉና ወቅቶች ዘመን ለአንድ ጉዳይ የተስማማ ነው፣ የሆነ ነገር ሊደረግበት የሚገባ ነው። ሌላኛው ዘመን ደግሞ ሌላ ነውና መጽሐፍ ቅዱሳችን ሲነግረን ዘመኑን የምታውቁ ሁኑ። ዘመኑን የሚያውቁ ልጆች ነበሩ፣ የሚያውቁ ሰዎች ነበሩ። እነዚህ ዘመኑን የሚያውቁ ሰዎች ይመክሩ ነበር፣ ያስተምሩ ነበር፣ ወንድሞቻቸውም ይሰሟቸው ነበር ይላልና ተወደዳችሁ ወገኖች ዛሬ እኔና እናንተም ዘመኑን የማናውቅ ከሆነ አሁን ያለነው ምን ላይ እንደሆነ ካልገባን ልክ እንደዛ ምሳሌያዊ ገበሬ የማይሆን ነገር እናደርግ ነው የምንለው። ኋላም አሉታዊ ፍጻሜ አሳዛኝ ድምዳሜ ሊኖረን ነው ማለት ነው። እንግዲህ አገራችን ውስጥ በጣም በርካታ አስገራሚ ነገሮች አሳዛኝ ነገሮች እያየን ነው። በተለይም በፕሮቴስታንት ወይም በወንጌላውያን አካባቢ በእርግጥ እንደዛ ተብለው ሊጠሩ የሚገባቸው አይደሉም ይህንን ሁከት እየፈጠሩ ያሉ። ነገር ግን እኛ ነን ብለው ስለሚያቀርቡ ራሳቸው ምናልባት ደግሞ በደንብ ያላስተዋሉ በውስጥም በውጭም ያሉ ሰዎች ናቸው ብለው ስለሚጠሯቸው ይህንን ነገር በደንብ ማየት ያስፈልጋል። ከነዛ ውስጥ አንዱ ያው ሚራክል መኒ በሚል ብዙ የሚታወቅ ኢዮብ ጭሮው ነው። ራሱን በሌላ ስም የሚጠራም ቢሆን ሌሎችም በርካቶች አሉና አንዱ የሚናገሯቸው ትንቢት ብለው የሚናገሯቸው ነገሮች በጣም የተሳከሩ የእግዚአብሔርን ስም የእግዚአብሔርን ቃል የእግዚአብሔርን የትንቢት እውነት የሚጣረሱ ሆነው እናገኛቸዋለን። ይህንን ብዙዎች ስለምታውቁት ብዙ ማብራሪያ የሚያስፈልገው አይመስለኝም። አንዳቸው አሁን ያሉት የአገራችን መሪ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያን 10 ዓመት ይመራሉ ብለዋል። ሌላቸው ደግሞ 15 ዓመት ብለዋል። ሌላቸው 30 ዓመት ብለዋልና እኔ እንደ መግለጫ ወይም እንደ ስሜት ችግር የለም እኔም አሁን እኚህ መሪ ይሄን ያህል ዓመት ኢትዮጵያን በመሩ ወይም ቢመሩ የሚል እንደ አንድ ሰው አስተያየት ልሰጥ እችላለሁ። ትልቁ ችግር ግን እነዚህ ሰዎች እግዚአብሔር ብሏል እያሉ ነው ይሄንን የሚናገሩት። ሰማይን እንደሚሰማ ሰው ነው መናገረው እያሉ ነው የሚናገሩትና እንደው ሰማይን እንደሚሰማ ሰው አንድ አይነት ነገር እንኳን ተናግረው ቢሆን ኖሮ ይሄ ነገር ይሆን እንዴ ብለን እንደው እንይዘው ነበር፣ እስኪ እንጠብቀው ነበር የሚሉት ነገር ይሆንና አይሆን እንደሆነ። ነገር ግን ሲጀምር ጀምሮ የሰማይ አምላክ እግዚአብሔር 30 ዓመት፣ የሰማይ አምላክ እግዚአብሔር 15 ዓመት፣ የሰማይ አምላክ እግዚአብሔር 10 ዓመት እያሉ ለእግዚአብሔር ቃልም ለእግዚአብሔር ቤተክርስቲያንም ስድብ ነው፣ አደጋ ነውና ይሄ እንግዲህ አንዱ ብቻ ነው። ይሄ አንዱ ብቻ ነው። ሌላው በቤተክርስቲያን ስም በወንጌል አገልግሎት በአምልኮ ስም የሚደረጉ ፈር የለቀቁ ነገሮችንም እናያለን። በዝማሬ ስም እስኪ አንድ ሁለቱን አይተን እንመለስ። ሃሌሉያ ሃሌሉያ
ሃሌሉያ ገላይ ወጥዲ ይቺስ ወላይት ይሄ ውስጥ ላሉት የሚያሰናክል ነው። ከውጭ ያሉት እንዳይመጡ የሚያደርግ ነገር ነው። የእግዚአብሔር ቤት ክቡር፣ የእግዚአብሔር ቤት ከአንድ ባለሀብት ግቢ በላይ፣ ከአንድ የአገር መሪ ግቢ በላይ የሚከበርን ሊሆን እንደሚገባ እናውቃለን። እውነት ነው፣ የአባታችን ቤት ነው። ነፃነት ሊሰማን፣ ደስ ሊለን፣ ልናመሰግነው ይገባል። ነገር ግን የእውነተኛ የአክብሮት ፍርሃት በተሞላበት መልኩ ሊሆን እንደሚገባ ደግሞ እናያለን። ሌሎች ብዙ ነገሮችን ማንሳት ይቻላል። መጽሐፍ ቅዱሳዊ መሰረት የሌለው የብልጽግና ወንጌል በሚል ስያሜ የሚስተጋባው ትምህርት፣ እንደዚሁም ደግሞ በመንፈሳዊ ሚዲያ አገልግሎት ስም የሚደረጉ እጅግ በጣም የሚያሳዝኑ ነገሮችን እናያለን። በተለይም ሁለት ነገሮችን ማንሳት ፈልጋለሁ እዚህ ላይ። ዲቫይን ሾው በሚል ይመስለኛል ፓስተር ሶፎኒያስ ነኝ ነው የሚለው እዚህ ጋር የሚያቀርባቸው እንግዶቹ ሁሉ እጅግ በጣም አሳዛኝ፣ እውነት የእግዚአብሔርን ወንጌል ለመስበክ ወይም ደግሞ የእግዚአብሔርን ሕዝብ ለማነጽ ነው ወይስ እነዚህ ሰዎች እየቀረቡ ያሉት ወይስ እንደ ማንኛውም ዘፋኝ ወይም ድራማ ሰሪ የዩቲዩብ ቪው ለመሰብሰብ ነው የሚለው አሻሚ አይደለም። በጣም ግልጽ ነው። ግን እንደዛ ብለን እንድንጠይቅ ያደርገናል። በተለይም ጆይ ጭሮ እያለ ራሱን የሚጠራውን ሰው በጣም ፕሮሞት ያደርገዋል። ሌሎችም የሚያቀርባቸው ሰዎች ከመጽሐፍ ቅዱስ አንጻር የታዩ ሳይሆኑ ሰውን የሚያስገርሙ፣ ለሼር፣ ለላይክ፣ ለኮሜንት የሚመቹ ሰዎች የሚሰበሰቡበት ሚዲያ ሆኖ አግኝተነዋል። እኛ ብቻ አይደለንም፣ ሌሎች በርካቶች አንስተዋል። ይሄ ሰው ግን እየተመለሰ ወይም እያሰበበት ያለ አይመስልም። እጅግ በጣም የሚያሳዝን። እንደዚሁም ደግሞ በጣም በጥሩ ዝማሬዎቹ የምናውቀው ፓስተር ካሳሁን ለማም በሚያቀርባቸው ሰዎች ዙሪያ ጥንቃቄ ሊያደርግ እንደሚገባ በባለፉም ቪዲዮዎች ያነሳነው ነገር አለ። መልሰን ማንሳት ግን እንፈልጋለን። እነማን ነው ፕሮሞት እያደረገ ያለው? እነማን ነው እያቀረበ ከህዝብ ጋር እያስተዋወቀ መሪ፣ ትልቅ አገልጋይ እያለ እየነገረን ያለው? እኔ ትንሽ አምላክ አይደለሁም ትልቅ አምላክ በሚል ይቀየርልኝ ያሉ ሰዎችን ነው? ኢየሱስ ሰይጣን ሆኗል የሚሉ ሰዎችን ነው? እዚህ ላይ ቆም ብለን ስለ ኢትዮጵያ አብያተ ክርስቲያናት ካውንስል ማንሳት እንፈልጋለን። በዚህ ዙሪያ ላይ የተለያዩ ሰዎች በመደገፍም ጥርጣሬ፣ ጥያቄ በማንሳትም ብዙ ያቀረቡ ስላሉ እነዚያን እንድታዩ በጌታ ፍቅር እናድማቸዋለን። ከነዚያ ውስጥ መስታየት በሚል የዩቲዩብ ፔጅ ብትገቡ መስታየት የካውንስሉ ግራጫ ዞን ክፍል 1 ክፍል 2 የሚሉ በጣም ጥልቅ የሆኑ ውይይቶችን ታገኛላችሁ። እንደዚሁም ደግሞ ዘላለም መንግስቱ በሚል ዩቲዩብ ፔጅ ብትገቡ በዚህ ርዕስ የምታገኙት ሐሳብ አለ። በመጨረሻ ደግሞ በጣም በቅርብ የካውንስሉ ጥቁር ብዕር በሚልም የቀረቡ ሐሳቦች አሉና እዚህ ላይ በአጭሩ እየተነሳ ያለው ነገር ምንድነው? የኢትዮጵያ ወንጌል አማኞች ካውንስል በሚል የተቋቋመ አንድ አካል አለ። እንደ አካል መቋቋሙ ምንም ጥያቄ ወይም ደግሞ ችግር ያለበት አይደለም። ነገር ግን እንደ አካሄድ በርካታ አወዛጋቢ፣ አጠያያቂ፣ በመጨረሻም እውነት ላይ የመደፍጠጥ አካሄድ ያለበት እንደሆነ የሚነሱ ነገሮች አሉና ይህንን ሰመራይዝ ማድረግ በጣም ከባድ ነው።
እነዚህን እንድታዩ በጌታ ፍቅር እናድማችኋለን። አሁን ላይ ያለው ደረጃ ምንድነው ቢባል ይሄ ተቋም I think አንድ አመትም አልፎታል። እንደውም በቅርብ ኃላፊዎቹን እንደቀየረም ሰምተናል። ወይ አገልግሎት ዘመናቸው አብቅቶ ሊሆን ይችላል ወይም ደግሞ ከስራ ጋር በተያያዘ ሌሎች ደግሞ ቢተኩ የተሻለ ነው በሚል ሊሆን ይችላል። እሱ ላይ በግሌ ግልጽ የሆነ ነገር የለኝም። የሆነ ሆኖ ግን ወይም እውቅና አግኝቶ በአዋጅ ተቋቁሞ እየቀጠለ ያለ ይመስላል። እዚህ ላይ ግን በርካታ ጥያቄዎች እየተነሱ ናቸው። የመጽሐፍ ቅዱስ እውነቶች ምን ያህል ቦታ አግኝተዋል? ህብረት በሚባልበት ጊዜ፣ አንድነት በሚባልበት ጊዜ፣ ካውንስል በሚባልበት ጊዜ እዛ ውስጥ ያሉት እነማን ናቸው? ያሉት ሰዎች አስተምህሯቸው ምን ያህል መጽሐፍ ቅዱሳዊ ነው በሚለው ላይ አንዳንድ ጥያቄዎች እየተነሱ ይገኛሉ። የተወደዳችሁ ወገኖች ምናልባት እዚህ ላይ አንድ አጭር ሐሳብ አንስቼ ከዚያ መቀጠል ፈልጋለሁ። እዚህ ሐሳብ ላይ አስተያየት የሚሰጡት ፓስተር ጻድቁ ይሆናሉ። እሳቸውን ሰምተን እንመለሳለን። ያስተምረው ጉዳይ በካውንስል ውስጥ ባሉ አንዳንድ አባል ህብረቶች መካከልም ቅሬታን መፍጠሩ እየታየ ነው። ካውንስሉ አባላት በአዋጅ በተቋቋመው ካውንስል ውስጥ በአባልነት በመስራች አባልነት የገቡት አንዳንዶቹ ጋር እኛ አሁንም ቢሆን ያስተምረው አንድነት የለንም። ይሄ ደግሞ ብዥታ መፍጠር የለበትም። ለአባሎቻችን በዓለምም ውስጥ ላላችሁ በሙሉ ኢትዮጵያ ውስጥ ላላችሁ ሁሉ እኛ ከአንዳንዶቹ ጋር በምንም መልክ በግልጽ 7 አዕማድ ምናምን ተብሏል። 7 አዕማድ ላይ በሰፊው አልተነጋገርንም። ምክረ ሀሳብ አቅራቢው ሰነቀረው። ከዛ በኋላም እንነጋገር እንግዲያውስ ብለናል። ከዛ ውስጥ ለምሳሌ አንዳንዶቹ 4ቱን አይቀበሉም ብለን እኛ እየተከራከርን ነው። እስቲ መቀበላቸውን በግልጽ ያረጋግጡ። ወደ ዝርዝር ገብተን አስተምሮ ላይ በዝርዝር እንነጋገር። ይሄ አንድ ነገር ነው። አይ አስተምሮ ለእናንተ ይሁን፣ ግን ይሄ ከዛ ከፍ ባለ ጉዳይ ላይ ለምሳሌ እንደ ህብረቱ መንፈሳዊ ፌሎሺፕ አብሮ ኮንፈረንስ ማድረግ፣ አብሮ ወንጌል ስርጭት ማድረግ፣ በአስተምሮ ሳንስማማ ምን አይነት ወንጌል ስርጭት ነው የምናደርገው አብረን? ስለዚህ በአስተምሮ ይሄ በጣም አደጋ ማለት ክርስቶስንና ማንነቱን መስቀልና የማዳን ስራውን የእግዚአብሔር ቃልና የእግዚአብሔርን ቃል ስልጣን የሰውን ማንነት በተመለከተ ሰው አምላክ አይደለም፣ አማልክት ሊሆን አይችልም። ሰው መንፈስ አይደለም። ማንም ፕሩፍ ማድረግ አይችልም ሰው መንፈስ ብሎ መጽሐፍ ቅዱስ አይልም። ስለዚህ እነዚህም በተመለከተ የፌዝ ሙቭመንት የፕሮስፔሪቲ ወንጌል ሰባኪዎች ፕሮስፔሪቲ እርግጥ አይደለም የሚሰብኩት፣ ግን ቢሆንም ስሙ እንደዛ ስለሚባል ልበልና የኬንን የኢደብሊው ኬንን ስነ መለኮት አቋም የሚያራምዱ ሰዎች ጋራ በአስተምሮ አንድ አይደለንም። ይሄ ጥላቻ አይደለም። ግለሰቦቹን አንጠላም። ከግለሰቦቹ ጋር ፐርሰናል ጠብ የለንም። አስተምሯቸውን፣ ህይወታቸውን፣ ድርጊታቸውን ግን አንቀበል። እግዚአብሔር ይባርካችሁ። እንደገና ተገናኝተናል። የተወደዳችሁ ወገኖች እንግዲህ እንዳያችሁት በዚህ ካውንስል ላይ በርካታ ጥያቄዎች የተነሱ ናቸው። ነገር ግን በዛሬው ቪዲዮአችን ይህንን ብዙዎች የምታውቁትን ነገር ደግመን ልንነግራችሁ አይደለም ሐሳባችንና አንድ አባባል ማንበቤን አስታውሳለሁ። ምናልባት በዚህ መጽሐፍ ውስጥ ይሆናል will marriage work in today's world የሚለው ውስጥ እንደሆነ አስባለሁ። ቃል በቃል ባይሆንም እንደዚህ የሚል ቃል አለ ወይም ሐሳብ አለ። What New York is today, the world will be in 10 years. ዛሬ ኒውዮርክ ያለችበት ዓለማችን የዛሬ 10 ዓመት የምትገኝበት ነው የምትደርስበት ነው የሚል አይነት አባባል ነውና እንግዲህ ባጭሩ በዓለማችን ትልቅ በሚባሉ ከተሞች ምናልባት ያኔ ኒውዮርክ ብቻ ትሆን ይሆናል። ዛሬ ከተሞች ትልልቅ ተጽዕኖ ፈጣሪ አገራት ብቅ እያሉ ነው። በእነዚህ ትልልቆቹ ውስጥ የምናየው ነገ በዓለም ዙሪያ የሚታይ ነገር ነው የሚል ሐሳብ አለው። ይሄ መጽሐፍ በዋናነት ስለ ጋብቻ ላይ ያሉ ተግዳሮቶች፣ የፍቺ ብዛት፣ የተለያዩ ነገሮች ለማንሳት የተጠቀመበት መግቢያ ነው። እኛ ግን አሁን በአገራችን ላይ ካለው ከመንፈሳዊ ነገር ጋር ተያይዞ ካለው ድብልቅልቅ ካለው ውዝግብ
ጋር አያይዘን ይህንን ሐሳብ ልንጠቀመው ወደድንና እውነት ቅድም ያየናቸው አሁን በኢትዮጵያ ካውንስል ውስጥ ገቡም የምንላቸው የተለያየ የስህተት አካሄድ የሚሄዱ የስህተት አስተምሮ የሚያስተምሩ ሰዎች ኢትዮጵያ ውስጥ ብቻ ይበቀሉ አይደሉም። ምንጫቸው ራሳቸውም ሲናገሩ እንደምንሰማው አሜሪካ፣ አውሮፓ የተለያዩ ቦታዎች ካሉ ቀደምቶቻቸው የተቀዱ ናቸውና እስኪ ከዛ ጋር ደግሞ አያይዘን ለተስጊቢት ኮንቴክስት ወይም በዛም ልንረዳውና ከሁሉ በላይ ደግሞ እንደ እግዚአብሔር ቃል በትንቢት መነጽር እንድናየው ስለወደድን ነው። እዚህ ላይ አንድ ጥያቄ ሌጂቲሜት ወይም ደግሞ አስፈላጊ ጥያቄ ሊነሳ ይችላል። በግሌ አትክልት የሰባተኛ ቀን አድቬንቲስት ቤተክርስቲያን አባል ነኝ እና ምንድነው ከዚህ ጋር ተያይዞ ጋጋሚ እነዚህን አይነት ሐሳቦች ለማንሳት ያነሳሳን የሚለውን መጥቀሱ በጣም ጠቃሚ ሊሆን ይችላል። እውነት አድቬንቲስት ኢቫንጀሊካል ናት ወይም ደግሞ ወንጌላውያን ውስጥ ናት ወይ የሚለው ተገቢ ጥያቄ ስለሆነ አንድ በዚህ ዙሪያ ላይ ሐሳብ የሚሰጥ አርቲክል ላነሳላችሁ ወደድኩ። ተመሳሳይ ጥያቄ ይጠይቃል። አድቬንቲስትስ ኢቫንጀሊካል በእንግሊዝኛ አድቬንቲስቶች ወንጌላውያን ናቸው ወይ የሚለውንና ሰፊ ነው። ይህንን አርቲክል የድረገጽ ኢንተርኔት እድሉ ያላችሁ እንድታነቡ በጌታ ፍቅር አድማችኋለሁ። ወንጌላውያን ማን ናቸው በሚል ቀደም ባነሳ ነው መስታየት የዩቲዩብ ገጽ ላይም አንድ 10 ደቂቃ ያልሞላ አጭር የሆነ መግለጫ ይተሰጣልና እዛ ላይ 4 የወንጌላውያን ማንነት መግለጫዎች ተነስተው ነበር። ይሄንን አርቲክል ወይም ጽሑፍ የጻፈውም ሆነ ያንን ቪዲዮ ያዘጋጁት ሰዎች የጠቀሱት አንድ የቤተክርስቲያን ታሪክ ምሁርን ነውና ዴቪድ ቤቢንግተን ይባላሉ። እኚህ ሰው የኢቫንጀሊካል ወይም ደግሞ የወንጌላውያን መገለጫዎች ያሏቸውን 4 ነገሮች ጠቅሰው ነበር። እኚህ ሰው የጠቀሷቸው 4 ነገሮች አንዱ ኮንቨርሽኒዝም የመለወጥ ጉዳይ ነው። አክቲቪዝም ራስን ወይም ወንጌልን የመግለጽ በተግባር የሚታይ ህይወት የሚያሳይ ነው። ሌላው ደግሞ ቢብሊሲዝም ወይም በመጽሐፍ ቅዱስ ላይ የመመስረትንና በመጨረሻ ደግሞ ክሩሲሴንትሪዝም በክርስቶስ መስቀል ላይ አጽንኦት መስጠትን የሚያነሳ ነውና የዚህ ጽሑፍ ጸሐፊ አድቬንቲስቶች ወንጌላውያን ናቸው ወይ ብሎ ሲጠይቅ አዎ ብሎ አይደመድምም፣ አይደሉም ብሎም አይደመድምምና እኔ ድምዳሜውን በጣም በመገረምና በመውደድ አይቼዋለሁ። ምንድነው የሚለው? ልክ የወንጌላውያን እንቅስቃሴ የተፈጠረባት የመጀመሪያዋ አንግሊካን ቤተክርስቲያን ውስጥ የተወሰኑት ወንጌላውያን ሆነው ወይም ደግሞ በመጽሐፍ ቅዱስ ላይ በመስቀሉ ላይ በመለወጥ ላይ በተግባር በህይወት በመኖር ላይ አተኩረው ያንን መጽሐፍ ቅዱሳዊ እንቅስቃሴ ይዘው እንደወጡ ሌሎች ደግሞ ይሄ ነገር ብለው በዛ ውስጥ እንደቀሩና 2 ክፍል እንደተፈጠረ በተመሳሳይ አድቬንቲስትም እንደዛ ነው ብሎ ነው የሚቋጨውና ባይሆን ከአድቬንቲስት ቤተክርስቲያን መመስረት ጋር ተያይዞ በጽሑፍም በተለያዩ እና መልካም የሆነ መሰረት በመጣል ዙሪያ ያገለገለች እህት ኤሌን ጂ ዋይትን ይጠቅስና እሷ ግን ኢቫንጀሊካል እንደሆነች መደምደም ይቻላል ወይም ደግሞ እሷ በእርግጥ ይሄ ወንጌላውያን የሚለው ማንነት ይገልጻታል ብሎ ነው የሚቋጨው። ስለዚህ ዛሬ አድቬንቲስቶች ወንጌላውያን ናቸው ወይ ለሚለው ጥያቄ አዎ በአድቬንቲስት ቤተክርስቲያን ወንጌላውያን ወይም ደግሞ የኢቫንጀሊካል መሰረታዊ አስተምህሮ መሰረታዊ እነዚህ ያነሳናቸው 4 ቁልፍ ማንነቶች የሚታይባቸው ሰዎች አሉ፣ የማይታይባቸውም አሉና ማንነትን መፈተሽ ያስፈልጋል በሚል ነው የሚቋጨው። በአጭሩ
ይሄ በማዕቀፍ ደረጃ በህብረት ኦርጋናይዜሽን ወይም ደግሞ በአንድነት በሚባል ደረጃ የሚቀርበውን ህብረት እሱን በተለየ መልኩ ነው የሚዳስሰው፣ በተለየ መልኩ ነው የሚመለከተው። የተወደዳችሁ ወገኖች ምናልባት በዚህ ላይ በህብረቱ ላይ አድቬንቲስት ቤተክርስቲያን ደግሞ በዓለም አቀፍ ደረጃ ከዚህ ጋር በተያያዘ ባላት ሐሳብ ላይ ከተወሰኑ ዓመታት በፊት የታተመ የትንቢት ቃል የወንጌል አገልግሎት የሚል ጽሑፍ አስታውሳለሁ። ማቴቴስ የምትባል መጽሔት ይሳካ ይሆን የአብያተ ክርስቲያናት ህብረት ጥሪ በኢትዮጵያ በሚል ያወጣችው የ2001 ዓመተ ምህረት መጽሔት ነበርና አንድ ሙሉ እትም የትንቢት ቃል የወንጌል አገልግሎት የሚያሳትማት መጽሔት በዚህ ላይ በዓለም ደረጃ የእምነቶች ክፍፍል እንዴት ተመሰረተ ወይም ተከሰተ፣ የመጽሐፍ ቅዱሳዊው አንድነት ምንድነው፣ ከዛ ደግሞ ስፔሲፊካሊ ኢኩሜኒዝም በመባል የሚታወቀው የቤተክርስቲያናት አንድነት ወይስ መልካም ግንኙነትና የቤተክርስቲያን አቋም እዚህ ላይ ምንድነው የሚለው ስለተካተተ ያችን መጽሔት እንድታገኙ፣ ምናልባት ደግሞ ሃርድ ኮፒ ማግኘት ያልቻላችሁ በኢሜይል አድራሻችን እንድትጽፉልንና ከኛም ልታገኙ ሶፍት ኮፒ እንደምትችሉ በጌታ ፍቅር ልናድማችሁ እንፈልጋለን። ዋናው ዓላማ ዛሬ ማንሳት የምንፈልገው ነገር ቢኖር በአገራችን ቁልፍ የሚባሉ ሁነቶች የተከሰቱ ናቸው በቤተክርስቲያንና በወንጌላውያን ዙሪያ። እነዚህን ደግሞ ከመጽሐፍ ቅዱስና ከምንጫቸው ጋር ከታሪካዊ ተያያዥነታቸው አንጻር እንድናይ ልናደፋፋችሁ ስለምንፈልግ ነው። ባዕድ ቅይጡ ወንጌል የሚል ቪዲዮ ብዙዎች እንዳያችሁት እናስባለን። እዛም ላይና ሌሎችም ቦታዎች ላይ ስማቸው የሚነሳ እነ ኬነት ኮፕላንድ አሉ፣ ሌሎችም አሉና ከነሱ ጋር የተያያዘ ቪዲዮ ነው ዛሬ ልናካፍላችሁ የወደድነው። ፓስተር ዳግ ባችለር በየመሃሉ የተለያየ አስተያየት ይሰጥበታል። እኛም ሙሉን በእንግሊዝኛ የማየት እድሉ ያላችሁ ከዚያ እንድታዩ እያደፋፈርን በአማርኛም በተወሰነ መልኩ ለመተርጎም ሞክረናል። ሙሉ ሐሳቡን ግን እድሉን የምታገኙ ከእንግሊዝኛ እንድትሰሙ በጌታ ፍቅር እናድማችኋለን። ይህን ሁሉ ስናደርግ ግን ዓላማችን አንድ ሊሆን ይገባል። ዘመኑን መዋጀት፣ አምላካችን እግዚአብሔርን በህይወታችን ላይ መሾም፣ በቅርብ ሊሆን ላለው የዚች ዓለም ፍጻሜ ወደ ዘላለም ቤታችን ወደ እግዚአብሔር መንግስት ለመሄድ መንፈሳዊ ዝግጅት ማድረግ ነው እንጂ ማንንም በግል ግለሰብን ይሁን ቤተ እምነትን ይሁን እምንጠላበት ወይም ደግሞ በግል እምንተችበት ምክንያት የለም። የእውነት ሁሉ ምንጭ እግዚአብሔር ነው። የእውነት ሁሉ ተቃራኒ ደግሞ ምንጩ የእውነት ጠላት ነውና ሁላችንም በምድር ላይ ያለን ኃጢአተኞች ነን። ነገር ግን እግዚአብሔርን በማወቅ የምናድግ፣ እግዚአብሔርን በማስተዋል የምናድግ ነን። በዚህ መንፈስ እንድትሰሙት በጌታ ፍቅር እናድማችኋለን። እግዚአብሔር ይባርካችሁ። Friends, I wanted to take a moment to talk to you about some very interesting events that have recently transpired that have profound prophetic implications. We're going to take a few moments and look at a unique video that was just posted on the internet. It's a special message from Pope Francis to a convocation filled with charismatic and Pentecostal ministers. It's an appeal for unity, for them to unite or to join again with the Catholic Church. It's an invitation for them to be one. And I think this is very significant. We won't be able to show the whole video. We will post it at the Amazing Facts website if you'd like to view it in its entirety. But I'd like to go through and look at it and highlight some points that I want to bring to your attention. Why don't we go ahead and we'll roll that now. እዚህ ላይ ፓስተር ዳግ እያሉ ያሉት በቅርቡ ቅርቡ የሚባለው ጊዜ አሁን እንግዲህ ከ7 ዓመት በላይ ወደ 8 ዓመት የሚጠጋ ጊዜ ነው ማለት ነው ይሄ ቪዲዮ ራሱ ፖስት ከተደረገ። በዚያን ጊዜ በቅርቡ የካቶሊክ ቤተክርስቲያን መሪ ፖፕ ፍራንሲስ በአሜሪካ ለሚገኙ የአገልጋዮች የፕሮቴስታንት ወይም ደግሞ የካሪዝማቲክ እና ፔንቴኮስታል አገልጋዮች ጉባኤ የላኩትን መልእክት ነው። እኚህ ሰው እንግዲህ መልእክተኛ ሆነው ያቀረቡትን እንየው እያሉ ነው።
እንቀጥላለን። I believe that God has brought me here to this year's Ministers' Conference in the spirit of Elijah. Let me explain. If you look carefully, the spirit of Elijah was on John the Baptist to turn the hearts of the sons to the fathers. Well, let's pause the tape right there. Now, in a moment, we're going to be hearing a personal message from Pope Francis. But to me, even more interesting is the question about who is this Bishop Tony Palmer, a very dashing individual that seems to have a personal relationship with the Pope and is being sent as an envoy of the Pope. He sort of is a mediator in that he's not technically a Catholic, he's an Anglican. He has his own ministry that is specifically focused on bringing unity to the churches. And he's not just going to this conference of the charismatics, but he's making the rounds in every way he can to bring the different churches together. He does a masterful job as framing himself as the prophet Elijah with a message to bring the children back to the fathers and the fathers to the children. A message of unity, playing down doctrinal differences. የተወደዳችሁ ወገኖች እንቀጥላለን። እንግዲህ ይሄ ሰው ማን ነው በምንልበት ጊዜ ቀደም በቴሌቪዥን ላይ ሲናገር ያያችሁት ቢሾፕ ቶኒ ፓልመር የሚባለው ሰው ቤዚካሊ ካቶሊክ እምነት ተከታይ አይደለም፣ አንግሊካን ነው። ነገር ግን ቤተ እምነቶችን የማቀራረብ የራሱ የሆነ ሚኒስትሪ አቋቁሞ እየተንቀሳቀሰ ያለ ሰው ነው። እዛ ቀደም እሱ ሲናገር የሰማነው ደግሞ እግዚአብሔር በኤልያስ መንፈስ ልኮኛል። ታስታውሱ እንደሆነ የኤልያስ መንፈስ በመጥምቁ ዮሐንስ ላይ ነበር። ዓላማውም የልጆችን ልብ ወደ አባቶች የአባቶችንም ልብ ወደ ልጆች መመለስ ነው። እኔ ዛሬ በዛ መንፈስ ነው እያገለገልኩ ያለሁት ሲል ነበርና ቀደም ቢሾፕ ቶኒ ፓልመር እዚህ ጋር እንግዲህ ትልቁ ጉዳይ አንድነት መልካም እንደሆነ ሁላችንም እናውቃለን። ነገር ግን playing down doctrinal differences ወይም ደግሞ ለመጽሐፍ ቅዱሳዊ የአስተምህሮ ልዩነቶች ትኩረት ባልሰጠ መልኩ እነዚያን ባጣጣለ ባቀለለ መልኩ እየሄደበት ነው። እነዚህም ሰዎች በዛ መንገድ እየሄዱ ነው የሚል ጉዳይ ነው እንግዲህ ፓስተር ዳግባችለው ያነሱ ያሉት። እንቀጥል። You can listen and see what you think. And to turn the hearts of the fathers to the sons, to prepare the way for the Lord. And we know that prophecy always has a double fulfillment. And we know that Elijah will come before the second coming as well. And I've understood that the spirit of Elijah is the spirit of reconciliation, to return hearts to each other. This is very important. We know that the first 1,000 years there was one church, it was called the Catholic Church. And the word Catholic means universal, it doesn't mean Roman. Catholic means, if you're born again, raise your hand if you're born again. You're a Catholic. Don't want to make too much out of it because he's right. The word Catholic does technically mean universal. But what you're seeing here is in very careful, deliberate increments, the distinctions between Catholics and Protestants are being broken down. Let's go ahead and keep. እንግዲህ ቢሾፕ ቶኒ ፓልመር ሲል የሰማነው ነገር ሁላችንም በመጀመሪያው ክፍለ ዘመን አንድ ቤተክርስቲያን ነበር። አንድ ቤተክርስቲያን ናት የነበረችው። ያቺ ደግሞ ካቶሊክ ነበረችና የሮማን ካቶሊክ ሳትሆን ብቻ ካቶሊክ ነበረች። ካቶሊክ ማለት ደግሞ ዩኒቨርሳል ማለት ነው፣ ወይም ደግሞ ሁሉን አቀፍ የሁሉም የሚል ሐሳብ ስላለው እናንተም ዳግም የተወለዳችሁ ጌታ ኢየሱስን እንደ ግል አዳኝ አድርጋችሁ የተቀበላችሁ ከሆናችሁ ካቶሊኮች ናችሁ የሚል ሐሳብ ነው ያለው። በዛ ነው እየተገለጸ ያለው። Dear brothers and sisters, excuse me because I speak in Italian, but I cannot speak in English. But I will
speak no Italian, no English, but carefully. Now, first, I think that the audience was thunderstruck when they saw the Pope come on the screen, that it actually is the Pope. This isn't a letter that's being read from the Pope. The Pope himself was specifically addressing this conference. Matter of fact, in the video message, he says, "I've sent my friend, Tony Palmer, longtime friend, with this message." Makes you wonder about the gravitas that this person has in the Vatican, and if we're going to be seeing more of them in the future. And again, I want to reiterate that, you know, the greatest part of Christ's true followers are not members of my church. I believe that there are genuine, sincere Christians in many different denominations. The Pope himself seems like a wonderful man. He reminds me of my grandfather. He looks just like my grandfather, really. But I just want to make sure that everybody is not tricked into thinking that this is all as homey and heartfelt as it's being made to appear. It is very possible that this message was somewhat scripted, that there were some notes that were reviewed and then it was delivered extemporaneously, but there was an outline. And so this message, I think, is strategic. It might have been put on a smartphone so that it appears to be just on the cuff. But let's keep watching. የተወደዳችሁ ወገኖች ከቢሾፕ ቶኒ ፓልመር ቀጥሎ በስክሪን ላይ ብቅ ብለው መልእክት እያስተላለፉ የምናያቸው ብዙዎች የምናውቃቸው የሮማ ካቶሊክ ቤተክርስቲያን ጳጳስ ናቸው። እኚህ ሰው ይቅርታ በእንግሊዝኛ ስለማልናገር በጣሊያንኛ ነው የምናገረው ካሉ በኋላ ነገር ግን የምናገረው በጣሊያንኛም አይደለም እንግሊዝኛም አይደለም ግን ከልቤ ነው የውስጤን ነው የምናገረው እያሉ እንደነበር አይተናል። እዚያ ላይ ፓስተር ዳግ ባችለር የሰጠው ሐሳብ ምንድነው? በግል እኚህ ሰው በጣም መልካም ሰው ሊሆኑ ይችላሉ። እኔ እንደውም በግል አያቴን ያስታውሱኛል። አያቴን የሚመስሉ ሰው ናቸው። ሌሎችም በተለያየ እምነት ውስጥ ያሉ በጣም ቅን የእግዚአብሔር ልጆች አሉ። ነገር ግን ሲጋ ማየት የሚያስፈልገን ነገር ቢኖር ይሄ ነገር እንደው የቤተሰባዊነት እንደው በቅንነት ብቻ እየተደረገ ያለ ነገር ላይሆንም እንደሚችል ነው። አስቀድሞ የተጠና ስትራቴጂክ ስልታዊ ጉዳይ ሊሆን እንደሚችል ከመጽሐፍ ቅዱስ አንጻር ከትንቢቶች አንጻር እየተላለፉ ያሉ መልእክቶችንና የመጽሐፍ ቅዱስ መሰረታዊ አስተምህሮችን እንዴት እነዚህ መልእክቶች እየተገዳደሩ እንደሆነ ልብ ልንል ያስፈልጋል የሚል መልእክት እየተላለፈ ነው ከፓስተር ዳግ ባችለር። ቀጥለን ጳጳሱን እንስማቸው። È una lingua più semplice e più autentica. E questa lingua del cuore ha un linguaggio e una grammatica speciale. La grammatica semplice, 2 regole. Ama Dio soprattutto e ama l'altro perché è tuo fratello e la tua sorella. E con queste 2 cose andiamo avanti. That is the statement that I hear as I do evangelism around the country and the world from other Christians. They say, we don't need the 10 Commandments. We don't need the Sabbath. It is true. The 10 Commandments are summarized in love for God and love for your neighbor. It's in the heart. But sometimes those statements are used to diminish the importance of specifically obeying God's commandments. And so, while this is beautiful, and I do agree we need to love the Lord and love our neighbor, that is not to dismiss the importance of specifically obeying the 10 Commandments. Let's go ahead. እዚህ ጋር ጳጳሱ ያሉት ሐሳብ ምንድነው? የሚያስፈልገን ሁለት ነገር ብቻ ነው። የእግዚአብሔርም ቃል ያስቀመጠው እግዚአብሔር አምላክን በፍጹም ልብህ ውደድ፣ እንደዚሁም ደግሞ ባልንጀራህን እንደራስህ ውደድ፣ ወንድምህ እህትህ ስለሆነ ይሄ ሁለቱ ብቻ ያስፈልገናል። በዚህ ሁለቱ ህግ መቀጠል እንችላለን የሚል ሐሳብ አነሱ። የፓስተር ዳግ ባችለር ደግሞ አስተያየት እዚህ ላይ ምንድነው? ይሄ በዓለም ዙሪያ ወንጌልን እያስተማርኩት ወደ ተለያዩ አካባቢዎች ሲሄድ የሚገጥመኝ አባባል ነው። እውነት ነው፣ መጽሐፍ ቅዱስ የእግዚአብሔር ህግ ሁሉ በዚህ ሁለቱ እንደተጠቀለለ ይናገራል። ነገር ግን አንዳንድ ጊዜ አውዱን በመጠምዘዝ የእግዚአብሔር ትእዛዛት እንደማያስፈልጉን
የእግዚአብሔርን ትእዛዛት ለማሳነስና አላስፈላጊ ለማድረግ ይሄ ሐሳብ ጥቅም ላይ ይውላል። እዚህ ላይ ትልቅ ጥንቃቄ ልናደርግ ያስፈልጋል የሚል ሐሳብ ነው። On our part will bring us into a better understanding with Rome. The time was when Protestants placed a high value upon the liberty of conscience, which has been so dearly purchased. They taught their children to arbor popery, and they held to seek harmony with Rome would be disloyalty to God. But how widely different are the sentiments now expressed. Again, great controversy, page 563. Friends, today this prophecy is fulfilled in your hearing. In light of all these things that are happening, I know now why the Lord helped us get through 3.5 years in producing one very important 90-minute DVD. This is a docudrama that Amazing Facts has just released. It's called Revelation, the Bride, the Beast, and Babylon. And if you watch this, you will understand why these issues are so significant and how close we are to the end of time. ፓስተር ዳጊ ያሉ ያሉት ያንን የታላቁ ተጋድሎ ሐሳብ ካነበቡ በኋላ ይሄ አሁን በአይናችን እያየን ያለነው የትንቢት መፈጸም ነው። ሰዎች የእግዚአብሔርን ቃል የእግዚአብሔርን እውነት ዝቅ በማድረግ አላስፈላጊ በማድረግ ዋናው አንድነት ነው ዋናው ፍቅር ነው በሚል እውነት ላይ እየተደራደሩ ወይም ደግሞ እውነትን ዝቅ ያደረጉ ያሉበት ሁኔታ ነው ያለው። መጽሐፍ ቅዱስ ደግሞ በዚህ ዙሪያ የሚለውን በተለይም ሴቲቱ አውሬውና ባቢሎን በሚል የራእይ መጽሐፍ ትምህርት ያዘጋጀ ነው አለ። ይሄንን እንግዲህ በእንግሊዝኛ የተዘጋጀ ነው አግኙት ብለው እየጋበዙ ነው ያሉት። I want to emphasize in closing that this is just one more important landmark in prophecy. There's still a lot left to happen that we need to understand. But even knowing the details of prophecy is not going to be the thing that will save us. We need to have a daily personal relationship with Jesus that's based on His truth and His Word. Are you studying the Word? Do you walk with the Lord? It's the truth that will set you free, friends. We need to pray that if there's anything that we're holding back that's keeping us from really surrendering ourselves fully to Jesus, taking up our cross and following Him, that you'll choose to do that today. Have you ever wondered what it would look like when prophecies are fulfilled? What more can you expect than personal messages from the Pope to Protestants? I think we're seeing these things happen right now. ተወዳጆች ወገኖች በማጠቃለያ የተነሳው ነገር ምንድነው? ትንቢትን ማጥናት ትንቢት ደግሞ እየተፈጸመ ማየት መልካም ነገሮችን ቢሆኑ እነሱ ግን አያድኑም። የሚያድነው ጌታ ኢየሱስ ክርስቶስን የግል አዳኝ አድርጎ መቀበልና ዕለት ዕለት ከእርሱ ጋር ቃሉን እያጠኑ በጸሎት የሱን ሐሳብ በህይወት በመለማመድ አብሮ መጓዝ ነው። ያንን ደግሞ ልናደርግ ያስፈልጋል። ትንቢት ትልቅ እየተፈጸመ አይተናል። ነገር ግን ደግሞ ይሄ መጨረሻው ነው ብለን እንደመድምም አንችልም። ቀጥሎ የምናያቸው ብዙ አስገራሚ አስደናቂ ነገሮች አሉ። ዋናው ነገር ግን ይሄንን ማየት ወይም በዚህ ዘመን ውስጥ መኖር የበለጠ ወደ ጌታ ኢየሱስ ሊያቀርበን ይገባል የሚል ሐሳብ ነው በዚህ ቪዲዮ እየተቋጨነ ያለው። ከኢትዮ አጋፔም ልናነሳላችሁ የወደድነው ይሄን ይመስላል። ከዚህ በላይ የምንለው ነገር የለንም። እግዚአብሔር የተባረከ ይሁን። ወደ እግዚአብሔር የበለጠ እንቅረብ። እግዚአብሔር እውነትን በማወቅ በእውነት ላይ በተመሰረተ በመጽሐፍ ቅዱስ ላይ በተመሰረተ በንጹህ አስተምህሮ ላይ በተመሰረተ አንድነት ይባርከን። በዚህ ላይ ያልተመሰረቱ አንድነቶችን ደግሞ ሰማይ ስንሄድ እናየዋለን፣ እሱኮ ያን ያህል አይደለም በሚሉ የእግዚአብሔርን ቃል ዝቅ ከሚያደርጉ አንድነቶች ደግሞ እንለይ። ጌታ ኢየሱስም ልዩነትን አስምሯል። ጌታ ኢየሱስ ባወጀው ልዩነት ከውሸት እንለይ። ጌታ ኢየሱስ በጸለየለት አንድነት በእውነት ላይ አንድ እንሁን። እግዚአብሔር ጸጋውን ያብዛልን። ጌታ ይባርካችሁ። መልካም ጊዜ። ተባረኩ።